እሺ ሰላም፣ እንዴት ናችሁ የተወደዳችሁ የወየቴክ ቤተሰቦች? ዛሬም አንድ መረጃ ይዤላችሁ መጥቻለሁ። ዛሬ በክፍል አምስት ስለ ዩቲዩብ አንዳንድ ነገሮችን ዩቲዩብ ላይሰንስ የሰጣቸውን ወይም ዩቲዩብ እንድንጠቀምባቸው ሰርቲፋይድ ያደረጋቸውን አፖችን የማሳያችሁ። ባለፈው በክፍል አራት ላይ የተመለከት ነው ዩቲዩብ ላይሰንስ ያልሰጣቸውና ሰርቲፋይድ ያላደረጋቸውን አፕሊኬሽኖችን ነው የተመለከት ነው። ስለዚህ ዛሬ ደግሞ ይሄኛውን ክፍል አምስት ዩቲዩብ እንድንጠቀም ወይም በነዛ አፖች በመጠቀም ሰብስክራይበር ብናገኝ ፈቃድ የሰጣቸውን አፕሊኬሽኖች ነው ዛሬ የማሳያችሁ። ለዚህ ቻናል አዲስ ከሆናችሁ የወየቴክ የዩቲዩብ ቻናል ሰብስክራይብ በማድረግ ቤተሰብ ሁኑ። ስለዚህ ወደ ዩቲዩብ ገብታችሁ ወየቴክ የሚል የዩቲዩብ ቻናል ሰብስክራይብ በማድረግ ቤተሰብ ሁኑ። ቀጥታ ወደ መረጃው እንገባለን። ወደ መረጃው ስንገባ ሁለት አፕሊኬሽኖች ናቸው። ዩቲዩብ ከብዙ አፕሊኬሽኖች ውስጥ ሁለቱን ነው ማሳያችሁ። እነዚህም የመጀመሪያው ቲዩበዲ በመባል ይጠራል። ይሄ አፕሊኬሽን ቲዩበዲ የሚባለው ዩቲዩብ ላይሰንስ የሰጠው ወይም ሰርቲፋይድ የሆነ አፕሊኬሽን ነው ማለት ነው። ስለዚህ እሱን አፕሊኬሽን በመጠቀም ሰብስክራይበሮችን ወይም ቪዲዮዋችሁ ራንክድ እንዲሆንና ሪኮመንድድ እንዲሆን ብዙ ሰዎች ጋር ተደራሽ እንዲሆን እንዲያደርግ ወይም እንዲሄድላችሁ ብዙ ሰዎች ጋር እንዲደርስላችሁ የለቀቃችሁት ቪዲዮ የሚያደርግ አንዱ አፕሊኬሽን ነው ማለት ነው። ስለዚህ እሱን አፕሊኬሽን መጠቀም ያስፈልጋችኋል ማለት ነው። በባለፈው ክፍል እንዳትጠቀሙ ያልኳችሁ ሰብ ፎር ሰብ የሚባሉና የተለያዩ መንገዶች አሉ። ስለዚህ እነዛን የማትጠቀሙ ከሆነ እነዚህን ደግሞ ላይሰንስ የተሰጣቸውን ወይም ሰርቲፋይድ የሆኑትን እነዚህን አፕሊኬሽኖች ልትጠቀሙ ይገባል ማለት ነው። አብዛኞቹ ዩቲዩበሮችን ብትጠይቋቸው ወይም አብዛኞቹ ዩቲዩበሮች እነዚህን አፕሊኬሽኖች ኢሚዲየትሊ ይጠቀሟቸዋል ማለት ነው። እነዚህን ተጠቅመው ነው ቪዲዮዋቸው ሪኮመንድድ ይሆንና ብዙ ሰው ጋር ተደራሽ እንዲሆን የሚያደርጉት ማለት ነው። ስለዚህ የመጀመሪያ ቲዩበዲ የሚባል አፕሊኬሽን ነው። ይሄንን አፕሊኬሽን ከፕሌይ ስቶርም ከተለያዩ ዌብሳይቶችም አውርዳችሁ እንድትጠቀሙት በፒሲም ሆነ በሞባይል ስልካችሁ አውርዳችሁ እንድትጠቀሙት እጋብዛችኋለሁ ማለት ነው። ስለዚህ የመጀመሪያው የቲዩበዲ አፕሊኬሽን እና ስራው ይሄ ነው ማለት ነው። ወደ ሁለተኛው ስናልፍ እዚህ ጋር ስክሪኑ ላይ የምትመለከቱት ቪድ አይኪው የሚባል አንድ አፕሊኬሽን ነው። ይሄም አፕሊኬሽን ከቲዩበዲ ጋር ተመሳሳይነት አለው። ምንም ልዩነት የላቸውም። ስራቸው የለቀቅናቸው ቪዲዮዎች ራንክድ እንዲሆን፣ ይህ ማለት ምን ማለት ነው? ሰርች ስናደርግ በፍጥነት የኛ ቪዲዮ መጀመሪያ ላይ እንዲወጣ የሚያደርግ እንደዛ የሚያደርግ አፕሊኬሽን ነው። ሁለተኛው ደግሞ ሪኮመንድድ ያደርጋል። ሪኮመንድድ ማለት ምን ማለት ነው? ሪኮመንድድ ያደርጋል ማለት ነው። ስለዚህ ሪኮመንድድ ማለት ምን ማለት ነው? ብዙ ሰዎች ጋር ተደራሽ እንዲሆን የለቀቅነው ቪዲዮዎች ተደራሽ እንዲሆን ብዙ ሰዎች እንዲመለከቱት ያደርጋል ማለት ነው። ስለዚህ ብዙ ሰዎች ጋር ቪዲዮዋችን የሚደርስ ከሆነ ደግሞ ብዙ ሰብስክራይበር እና ብዙ ቪው የማግኘት እድላችን በጣም ሰፊ ነው ማለት ነው። ስለዚህ ሪኮመንድድ እንዲሆን እንዲሁም ደግሞ ራንክድ እንዲሆን የሚያደርግ አንዱ አፕሊኬሽን ነው ማለት ነው። የዚህ አፕሊኬሽን ሌላኛው ጥቅሙ ምንድን ነው ካላችሁኝ፣ ኮምፒቲተርስ ወይም ተወዳዳሪዎች እንድትሆን ያደርጋል። ሁለት አፕሊኬሽኖችን ወይም ሁለት ቻናሎችን ትመርጡና ከነዛ ቻናሎች ጋር እንድትወዳደሩ ፍልሚያ እንድትይዙ ያደርጋቸዋል ማለት ነው። ስለዚህ እነዛ ከምትወዳደሯቸው ተወዳዳሪዎች ጋር እኩል እንድትሆኑ ወይም እንድትበልጡ ይሄ አፕሊኬሽን ደግሞ ይረዳቸዋል ማለት ነው። ስለዚህ በጣም ጠቃሚ የሆነ አፕሊኬሽን ነው ማለት ነው። ሌላው የዚህ አፕሊኬሽን ጥቅም ምንድን ነው?
ሰብስክራይበሮች በሚጨምሩበት ጊዜ እንዲሁም ደግሞ ቪዋችን ወይም የዩቲዩብ ቪዋችን በሚጨምርበት ጊዜ ምን ያደርጋል? ቀጥታውኑ ወደ ኢሜይላችን ኢሜጅ ይልካል ማለት ነው። ኢሜጅ ልኮ ይህንን ያህል ቪው አለ፣ 1000 ቪው አለ፣ 2000 ቪው አለ፣ 1500 ቪው አለ፣ እንደዛ አይነት ሰብስክራይበር ይህንን ያህል አለ እያለ ምን ያደርጋል? ኢሜይል ይልካል ማለት ነው። በየጊዜው ኢሜይል ይልካል ማለት ነው። ስለዚህ ኢሜይሉን እያየን የተላከልን ኢሜይል እየተመለከትን የዩቲዩባችንን በደንብ እንድንሰራ ወይም ዩቲዩብን እንድንሰራ ጥንካሬ ይሰጠናል ማለት ነው። ስለዚህ በጣም ኢምፖርታንት የሆኑ አፕሊኬሽኖች ናቸው ማለት ነው። ስለዚህ ወደ አፕሊኬሽኑ እንገባና እያንዳንዱን ፕሮሰሶችን እንመለከታለን። እስካሁን ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ወደ አፑ እንገባለን። ቪድአይኪው እንገባለን። እዚህ ጋር እንደምትመለከቱት ሰርቲፋይድ ይላል ማለት ነው። ስለዚህ ዩቲዩብ ኦልሬዲ ፈቃድ የሰጠው ነው ማለት ነው። ሰርቲፋይድ የሆነ አፕሊኬሽን ነው ማለት ነው። ስለዚህ ስንገባ እንደዚህ ነው የሚያመጣልን። ኦልሬዲ አፕሊኬሽኑ ይህንን ነው የሚመስለው፣ ይህንን ይመስላል። አሁን እዚህ ጋር እንደምትመለከቱት እኔ ከሶስት ቻናሎች ጋር ኦልሬዲ ውድድር ላይ ነኝ ማለት ነው። ራሱ ኮምፒቲተርስ ያደርገኛል ማለት ነው። ይህም ማለም ማለት ነው ተወዳዳሪ ያደርገኛል ማለት ነው። ለምሳሌ እዚህ ጋ እኔ ኢቢኤስ፣ እዚህ ጋ ዶንኪቲዩብ፣ እዚህ ጋ ደግሞ አቡጊዳ የሚባል ቻናል ነው ማለት ነው። ስለዚህ ከነዚህ ጋር እንድወዳደር ይጋብዘኛል ማለት ነው። ስለዚህ ኦልሬዲ እኔ 3.6K ደርሻለሁ ማለት ነው። ስለዚህ ያግዘኛል ማለት ነው፣ ይረዳኛል ማለት ነው። ስለዚህ እንደዚህ በዚህ አፕሊኬሽን ሞር ወደዚህ ወደ 25 ሚሊዮን ወደ 17 ሚሊዮን እና እንደዚህ እነዚህን እንድደርስ ያገፋፈኛል ማለት ነው። ስለዚህ እናንተም እንደዚህ እየመረጣችሁ ሶስት ቻናል ከመረጣችሁ በኋላ ከነዛ ቻናሎች ጋር እንድትወዳደሩ ይጋብዛችኋል ማለት ነው። ስለዚህ እንደዚ አይነት ጥቅምም አለው። ሌላው ወደ አፑ አንድ ቪዲዮ እንመርጥና አንድ ቪዲዮ እንሰራለን። ለምሳሌ ይሄኛውን ቪዲዮ መረጥኩት፣ ይሄንን ቪዲዮ መረጥኩት። ስመርጠው እንደዚህ ነው የሚያመጣልን፣ ቀጥታኑ እንደዚህ ያመጣልናል። ከዛ በኋላ እዚህ ጋር ሲኦ ስኩዌር አለ፣ ከመቶ የሚያዝ ማለት ነው። ይሄ ደግሞ ቼክሊስት ነው። ስለዚህ እዚህ ጋር ሲኦ ስኩዌር የሚባለውን ከ50 በላይ ካመጣን ኦልሬዲ ዩቲዩብ ሪኮመንድድ የማድረግ እድሉ በጣም ሰፊ ነው ማለት ነው። ቪዲዮችንን ለማሰራጨት በጣም ከፍተኛ እድል አለው ማለት ነው ቪዲዮችን። ስለዚህ አሁን እንደምትመለከቱት የኔ ስንት ነው ማለት ነው? ኦልሬዲ 19 ነው ማለት ነው። ስለዚህ ኦልሬዲ ከ50 ወይም ከ40 በላይ ማድረግ አለብኝ ማለት ነው። ስለዚህ እነዚህን ለመሙላት ወዴት ነው የምትሄዱት? ወደ ቼክሊስት ነው የምንሄደው። ወደ ቼክሊስት እንገባለን። ስንገባ እዚህ ጋር የመጀመሪያው ታይትል ነው። ታይትል ማለት ርዕስ ነው። ስለዚህ ርዕስ ስንት መሆን አለበት ነው የሚለው። ኦልሬዲ ከ20 እስከ 60 ካራክተር መሆን አለበት ይለናል። ከ20 ማነስ የለበትም፣ ከ60 መብለጥ የለበትም። ከ20 እስከ 60 ቢትዊን መሆን አለበት፣ መካከል ሊሆን ይገባል ማለት ነው። እኔ ደግሞ የተጠቀምኩት ስንት ነው ማለት ነው? 50 ነው ማለት ነው። ስለዚህ 50 ባስገባ ምንም ችግር የለውም ማለት ነው። ስለዚህ 50 አስገብቻለሁ። በመቀጠል ሁለተኛው እዚህ ጋር የምትመለከቱት ዲስክሪፕሽን ነው ማለት ነው። ዲስክሪፕሽን የኔ ስንት ነው ማለት ነው? እዚህ ጋር 0 ነው ማለት ነው። ምንም ዲስክሪፕሽን አላስገባውም ማለት ነው። ማስገባት አለብኝ ማለት ነው። ስለዚህ ይሄ አፕሊኬሽን ምንድን ነው የሚለን? ቢያንስ 200 እና ከዛ በላይ የሆኑ
ፊደሎችን ወይም ካራክተሮችን ሊኖሩት ይገባል ነው የሚለው። ስለዚህ ከ200 በላይ እስከ 5000 የሚሆን ቃላቶችን በዲስክሪፕሽን ልንጽፍ ይገባል ማለት ነው። ስለዚህ እኔ ዜሮ ነው ያደረግኩት። ስለዚህ አሁን እጨምራለሁ ማለት ነው። ዲስክሪፕሽን አስገባለሁ። ዲስክሪፕሽን እንዲንገባና ዲስክሪፕሽን ይሆን አስገባሁት ማለት ነው። ስንት ነው ያስገባሁት? እዚህ ጋር መመልከት ትችላላችሁ። 3473 ዲስክሪፕሽን ወርድ ነው የጻፍኩት። ስለዚህ እዚህ ጋር ከጻፋችሁ በኋላ ከላይ ትመጡና ሴቭ ነው የምትሉት። ሴቭ እንደዚህ ይመጣላችኋል። አንዳንዴ እንደዚህ አይነት ኮድ ነገር ይመጣል። ይሄ ማለት ምን ማለት ነው? ዩቲዩብ ኢሜይላችንን ሴኪውርድ ለማድረግ የሚያደርገው ወይም አካውንታችንን ሴኪውርድ ለማድረግ የሚጠቀምበት መንገድ ነው ማለት ነው። ስለዚህ አራት ኮዶች ወይም አራት ካራክተር ኮድ ወደ ኢሜይላችን ተልኳል ማለት ነው። ከኢሜይል አራቱንም ዲጂት ወይም ኮድ እናመጣና ኔክስት የሚለውን እነካለን። ወደ ኢሜይል እንገባለን። እንደምታዩት እዚህ ጋር ዩቲዩብ ኦልሬዲ ቪድአይኪው ልኳል ማለት ነው። አፕሊኬሽኑ ቨሪፋይድ የሚሆን ኮድ ልኳል ማለት ነው። እዚህ ጋር የምታዩትን 4QFW ነው። ስለዚህ እነዚህን ይዘን ሄደን እዛ ላይ እንጽፋለን ማለት ነው። 4QFW ከዛ በመቀጠል እዚህ ጋር ኔክስት ነው የምትሉት። ኔክስት እንላለን። እንደዚህ ካደረጋችሁ በኋላ ምንድን ነው የምለው? ዩ አር ጉድ ቱ ጎ ይላል። ስለዚህ መቀጠል እንችላለን ማለት ነው። ስለዚህ ኮንቲኒው እንላለን። ስለዚህ ቅድም እንዳሳየኋችሁ ሴቭ ነው የምትሉት። ስለዚህ ዲስክሪፕሽን ይኸው አስገብተናል። ቅድም በቀይ ነበር ዜሮ ስለነበር አሁን ሰማያዊ አብርቶልናል ማለት ነው። እሺ ወደ ቀጣዩ ስናልፍ ደግሞ ቀጣዩ ምንድን ነው? ታግ ሌንግዝ ነው፣ ታግ ነው። ስለዚህ ይሄ ታጉ ምን ያህል መሆን አለበት? ሞርዛን 300 ይለናል። ይህ ማለት ምን ማለት ነው? ከ300 የሚበልጥ ካራክተር ሊሆን ይገባል ማለት ነው። ስለዚህ 300 እና ከዛ በላይ እስከ 500 ሊሆን ይገባል ማለት ነው። ስለዚህ እኔ ኦልሬዲ የተጠቀምኩበት 485 ነው ማለት ነው። ብቁ ነው ማለት ነው። ሰማያዊ በርቶልኛል፣ ማለፍ ይቻላል ማለት ነው። ስለዚህ ወደ ቀጣዩ ስናልፍ እነዚህን ነገሮች ብዙም ባትጠቀሟቸው ችግር የሉም። ክሎዝድ ካፕሽንስ የሚባለውን ብትጠቀሙትም ባትጠቀሙትም ብዙም ችግር የለውም። ሌላው ከስር ያለው ሜድ ፓብሊክ የሚል ነው። ሜድ ፓብሊክ የሚለው ምንድን ነው የሚሆነው? ኦን ይሆናል ማለት ነው። ኦን ሆኖ ይከፈታል ማለት ነው። በመቀጠል እዚህ ጋር ሼር ኦን ፌስቡክ አትሊስት ዋን ላይክ ይላል። ይህ ማለት ምን ማለት ነው? ፌስቡክ ላይ አንድ ቪዲዮ ለቃችሁ የግዴታ አንድ ላይክ ወይም አንድ ተመልካች ሊኖር ይገባል ነው። ቪዲዮአችሁን አንድ ተመልካች ሊኖር ይገባል ነው የሚለው። ስለዚህ እሱን ነገር ማድረግ አለባችሁ ማለት ነው። በመቀጠል አድ ዋን ታግ ኢን ታይትል ይለናል። ይህ ማለት ምን ማለት ነው? በርዕሳችን ላይ ቢያንስ አንድ ታይትል ወይም አንድ ታግ ሊኖር ይገባል ነው። ስለዚህ እናስገባለን አንድ ታግ። ራሱ እዚህ ጋር ከስር ያማርጥልናል። እዚህ ጋር የምታዩትን ያማርጥልናል ማለት ነው። ራሳችሁ ወደ ጎን እያደረጋችሁ መምረጥ ትችላላችሁ። እኔ አንዱን እመርጣለሁ። ለምሳሌ ቪዲዮ የሚለውን ይሄኛውን ልምረጠው፣ ይሄኛውን ልምረጥ። ይኸውና አስገብቼዋለሁ። በመቀጠል ካስገባሁት በኋላ ምንድን ነው የምለው? ሴቭ ነው የምትሉት።
ይወላችሁ ቀደም እዚህ ጋር በቀይ ነበረ አሁን ደግሞ ሰማያዊ ሆኗል ይሄ ማለም ማለት ነው አንድ ታግ ወደ ታይትል አስገብተናል ማለት ነው እዚህ ጋር አንድ ታግ ወደ ዲስክሪፕሽን አስገብተናል ራይት አድርጓል እዚህ ጋር ደግሞ ሊንክ ዲስክሪፕሽናችን ላይ ሊንክ አስገብተናል ማለት ነው ስለዚህ እነዚህ ራይት ራይት ሆነዋል የመጨረሻው hashtag in description የሚል ታገኛላችሁ ይሄ hashtag in description ማለት ማለት ነው ሃሽታጎች ሊኖሩ ይገባሉ ይሄ ማለት ቢያንስ እስከ 15 ሊኖሩ ይገባሉ ቢያንስ እስከ 15 ሊኖሩ ይገባሉ እኔ ግን የተጠቀምኩት ስንት ነው 20 ሃሽታጎችን የተጠቀምኩት ስለዚህ አምስቱን መቀነስ አለብኝ ማለት ነው እነዚህን መቀነሰው ከየት ነው ከዲስክሪፕሽን ነው ማለት ነው ስለዚህ ወደ ዲስክሪፕሽን እንሄድና አምስቱን እንቀንሳለን ማለት ነው ከዲስክሪፕሽን አምስት የሚያህሉ ሃሽታጎችን ሪሙቭ እናደርግና ለምሳሌ እዚህ ጋር ይሄኛውን አንድ ይሄንን ሁለት ይሄንን ሶስት ይሄንን አራት ይሄንን አምስት አንድን ጨምር ስድስት ሴቭድ ሴቭ አረግን በመቀጠል መታችሁ ስታዩ ይሄ ሃሽታግ የሚለው ራይት ሆኗል ማለት ነው ስለዚህ ከ15 15 ነው ማለት ነው ስለዚህ ኦሬዲ የምናበራው እንዳለ በርቷል ማለት ነው ስለዚህ ከዛ ወዴት ነው የምትመጡት እዚህ ጋር እንደምታዩት ሲኦ ስኩዌር ነው ሲኦ ስኩዌር ስንት ነው ያየኝ ነው 32 ነው ማለት ነው ስለዚህ 32 32 ቪዲዮአችን እንዲለቀቅ ወይም ሪኮመንድድ እንዲሆን አመቺ ነው ማለት ነው እንደ ሁኔታው ነው እንደ ቪዲዮ እንደምንለቀው ቪዲዮ ነው የሚወስነው ማለት ነው ስለዚህ የምትለቁት ቪዲዮ ይሄኛው ሲኦ የሚባለውን ውጤት እንድታገኙ ይወስናል ማለት ነው ስለዚህ እኔ 32 አግኝቻለሁ ስለዚህ ይሄ ቪዲዮ ራሱ ዩቲዩብ ሪኮመንድ የሚያደርግ ከሆነ ሪኮመንድ ያደርጋል ማለት ነው ስለዚህ ይሄኛውን አፕሊኬሽን እንደዚህ ያደረጋችሁ መጠቀም ትችላላችሁ ማለት ነው ይሄ አፕሊኬሽን በጣም የተለያዩ ጥቅሞች አሉት ከዛም ባሻገር በየቀኑ የሚለቀቁ ወይም እንድትለቁ ብዙ ተመልካቾች በየቀኑ በምን አይነት ርዕሰ ጉዳይ ሰርች እንደሚያደርጉ እዚህ ጋር በየቀኑ 3 ታይትሎችን ለእናንተ ያቀርባል ማለት ነው እነዚህን 3ቱንም የፈለጋችሁትን መርጣችሁ እንድትሰሩ ይጋብዛችኋል ማለት ነው ሴቭድ ሴቭድ አድርጋችሁ የሴቭድ ያደረጋችሁትን እዚህ ጋር ዴሊ አይዲያ የሚለው ቦታ ላይ ታገኛላችሁ ማለት ነው ስለዚህ እዚህ ጋር ዴሊ አይዲያ ላይ ትገቡና እዚህ ጋር እንደምታዩት ሴቭድ አይዲያ የሚል ታገኛላችሁ እዚህ ጋር ሴቭድ አይዲያ ስለዚህ እዛ ሴቭ ያደረጋችሁትን አይዲያ በቪዲዮ መስራት ትችላላችሁ ማለት ነው ስለዚህ እንደዚህ ያደረጋችሁ እነዚህን የቪድ አይኪው አፕሊኬሽን መጠቀም ትችላላችሁ ማለት ነው ይሄንን የቪድ አይኪው አፕሊኬሽን መጠቀምና የዩቲዩብ ቻናላችንን ማሳደግ እንችላለን ማለት ነው ስለዚህ ቲዩበዲንና ቪድ አይኪውን ተጠቀሟቸው በጣም የሚጠቅሙ አፕሊኬሽኖች ናቸው አብዛኞቹ ዩቲዩበሮች የሚጠቀሟቸው ስለሆኑ አውርዳችሁ ተጠቀሟቸው ክፍል 5 ይሄንን ይመስላል በክፍል 6 እስከምንገናኝ ድረስ በስካውን ዩቲዩብ ቻናሌን ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው